يتوددتشوه وداجوشي هوي منفسن هلو عتمنو بزوش هستنيوش من مهران بعلم عكبابي سلتنسو كاكزيابير مهون عالمهون عجون لما الرقاقت منفسن هلو مرمرو እግዚአብሔር ልጅ ኢየሱስ ክርስቶስ ሥጋ ለብሶ ወደዚች ምድር መምጣቱን የሚያምን መንፈስ ከእግዚአብሔር የተገኘ ለመሆኑ ርግጠኞች መሆን ትችላላችሁ። ነገር ግን ኢየሱስ ሥጋ ለብሶ መምጣቱን የማያምን መንፈስ እርሱ ከእግዚአብሔር አይደለም። የዚህ አይነቱ መንፈስ ይመጣል ሲባል የሰማችሁት ያሰተኛው ክርስቶስ መንፈስ መሆኑን ወቁ። ይህ መንፈስ ዛሬም እንኳ ባለም ላይ ይገኛል። የተወደዳችሁ ልጆቼ ሆይ እናንተ እግዚአብሔር ምርጦች ናችሁ። በመሆናችሁም አሰተኞችን መምህራን አሸንፋችኋቸዋል። ለማሸነፍ የበቃችሁትም በእናንተ አድሮ የሚኖረው መንፈስ ቅዱስ በዚች ክፉ ዓለም ካለው ከማንኛውም የክፋት ኃይል ይልቅ የሚበረታ በመሆኑ ነው። እነርሱ ግን ዓለማውያን ስለሆኑ የሚያስቡትም የሚናገሩትም ስለዚህ ዓለም ነገር ብቻ ነው። ይህ በመሆኑም በዓለም ሰዎች ዘንድ ተደማጭነት አላቸው። እኛማ የእግዚአብሔር ልጆች ነን። እግዚአብሔርን የሚያውቁ ይሰሙናል። የእግዚአብሔር ወገኖች ያልሆኑ ደግሞ አይሰሙንም። በዚህም የእውነትን መንፈስ ካሰት መንፈስ ለይተን ለማወቅ እንችላለን። ወዳጆቼ ሆይ ፍቅር ከእግዚአብሔር የሚገኝ ስለሆነ እርስ በርሳችን እንዋደድ። ሌላውን የሚወድ በርግጥ እርሱ የእግዚአብሔር ልጅ ነው፣ እግዚአብሔርንም ያውቃል። ወንድሙን የማይወድ እግዚአብሔርን አያውቀውም፣ እግዚአብሔር ፍቅር ነውና። በልጁ ሞት እኛ የዘላለም ሕይወት እንድናገኝ እግዚአብሔር አንድ ልጁን ወደዚች ዓለም በመላክ የቱን ያህል የሚያፈቅረን መሆኑን ገልጾልናል። እኛ ስለወደድነው ሳይሆን እርሱ ስለወደደንና ኃጢአታችንን እንዲያስወግድልን ልጁን ስለላከልን የእውነተኛ ፍቅርን ምንነት በተግባር አሳይቶናል። ወዳጆቼ ሆይ እግዚአብሔር እኛን ይህን ያህል ካፈቀረን እኛም እርስ በርስ መዋደድ ይገባናል። እግዚአብሔርን ከቶ ያየው የለም። እርስ በርሳችን ከተፈቃቀርን ግን የእግዚአብሔር ማደሪያዎች እንሆናለን። ፍቅሩም በውስጣችን ያደገና እየላቀ ይሄዳል። እርሱ በእኛ እኛም በርሱ የምንኖር ለመሆናችን ማረጋገጫ ይሆነን ዘንድ መንፈስ ቅዱስ በልባችን ውስጥ እንዲያድር አድርጓል። እንዲሁም አብ ያለም መዳኒት አድርጎ ልጁን እንደላከው በአይናችን ያየን ስለሆነ ይህንኑን መሰክራለን። ኢየሱስ የእግዚአብሔር ልጅ መሆኑን አምኖ የሚመሰክር ሁሉ እግዚአብሔር በእርሱ እርሱም በእግዚአብሔር ይኖራል። እርሱ እንደሚያፈቅረን የተናገረውን ቃል አምነን ስለተቀበልንና ፍቅሩንም ስለቀመስን እግዚአብሔር የሚወደን የቱን ያህል መሆኑን ተረድተናል። እግዚአብሔር ፍቅር ነው። በፍቅርም የሚኖር ሁሉ በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በዚህ ዓለም ከክርስቶስ ጋር ጸንተን የኖርን ከሆነ ፍቅራችን ይያደገና ይላቀ ስለሚሄድ በዚያች በፍርድ ቀን ያላንዳች ፍራትና ጭንቀት በፊቱ ለመቅረብ ድፍረት ይኖረናል።
ከልብ የሚወደን ሰው እንደማንፈራው ሁሉ እግዚአብሔርም የሚወደን ፍጹም በሆነ ፍቅር በመሆኑ እንደሚቀጣን በማሰብ ብቻ አንፈራው። እግዚአብሔር ይቀጣኛል በሚል ስጋት የሚፈራ ሰው እግዚአብሔር ፍጹም በሆነ ፍቅር እንደሚወደው ገና ያላረጋገጠ መሆኑ ይታወቃል። እርሱ አስቀድሞ ስለወደደን እኛም መውደድን ከርሱ ተማር። እግዚአብሔርን ወደዋለው እያለ ወንድሙን የሚጠላ ሐሰተኛ ነው። በአይነ ስጋ የሚያየውን ወንድሙን ያልወደደ ያላየውን እግዚአብሔርን እንዴት ሊወደው ይችላል? እግዚአብሔር ያዘዘን ትእዛዝ ይህ ነው። እግዚአብሔርን የሚወድ ወንድሙን ደግሞ ይውደድ።